سبورت اهون سبورت اهون سبورت اهون. የምትደምጡት ኢትዮኤፍኤም 107.8 ነው። ሰበር የስፖርት አሳዛኝ ወሬ ስላለ ነው የሙዚቃ ግብዣውን ቆም ያደረግ ነው። ተወዳጁ ሶስት ጊዜ የዓለም ዋንጫን ያሸነፈ ብቸኛው ተጫዋች የሚባልለት ፔሌ አሁን ከደቂቃዎች በፊት ከዚያ ዓለም በሞት መለየቱን ቢቢሲ ዘግቧል። ፔሌ ከቅርብ ጊዜያት ወዲህ በተለይ ሆስፒታል መግባቱ ይታወስ ነበር። እናም አሁን ከመሸ ትልቆቹ የመገናኛ ብዙሃኖች ሳይቀሩ የፔሌን ህልፈት እየዘገቡት ነው። ስለ ፔሌ ትንሽ ነገር ለማለት ያህል 1282 ጎሎችን አግብቷል በ1363 ጨዋታዎች። 21 አመት የእግር ኳስ ህይወት አለው። አሁን ሜሲ 20 አመት ክርስቲያኖ ሮናልዶ እንዲንላለን እንጂ ፔሌ 21 አመት የእግር ኳስ ላይ ቆይቷል ሊባል ይችላል። በጣም በሚገርም ሁኔታ እንግዲህ 77 ጎሎችን በ92 ጨዋታዎች ለሀገሩ አስቆጥሯል። ይህ በራሱ እንግዲህ አሁን ካሉት ተጫዋቾች ጋር ሲመዘን ሪከርዶቹ በጣም ራቀ ተብለው የተሰጠሉ ናቸው። ፔሌ እንግዲህ በ82 አመቱ ከዚህ ዓለም መሞት ማለፉን መገናኛ ብዙሃኖች ዘግበዋል። በተለይ ነቃቸው ተሰማ የፔሌ ወዳጅ እንደነበሩ ይታወቃል። ይህ ትውልድ በተለይ ከቅርብ ጊዜ በክርስቲያኖ ሮናልዶ እና በሜሲ አይነት ንጽጽር በሁለት ጎራ የተከፈለ እግር ኳሳዊ ክርክር ነበረ። በተለይ በማራዶና እና በፔሌ መካከል እስከ ቅርብ ጊዜ ድረስ ይሄ ትውልድ የሚያውቀው ማራዶናን ነው። ፔሌ ትውልድ ደግሞ የሚያውቁት በፍጹም ማራዶናን አሁን ስላያችሁት ነው እንጂ ፔሌ ላይ ደርስ የማይነት ጭቅጭቅ ነበር በጊዜው። እና በኋላ ላይ እንግዲህ ሁለቱም ተገናኝተው በህይወት ዘመን አንድነን አይነት ስሜት አሳይተው ነበር። እንግዲህ በቅርቡ ማራዶናም ከዚህ ዓለም በሞት መለየቱ ይታወሳል። ፔሌ አሁን ማምሻውን በ82 አመቱ ከዚህ ዓለም በሞት መለየቱን የመገናኛ ብዙሃን እየዘገቡት ነው። ስፖርት አሁን ሰበር የስፖርት ወሬያችን ይሄ ነበር። አሁን በቀጥታ ወደ ቀጣይ ዝግጅቶቻችን እናልፋለን። ኢትዮኤፍኤም 107.8 ስፖርት አሁን ስፖርት አሁን ስፖርት አሁን